Determinants of population change in Ethiopia በኢትዮጵያ ውስጥ ላለው የህዝብ ቁጥር መቀየርና ለውጥ ምክንያት ፋክተሮቹ ምንድናቸው የሚለውን ዲተርማይን የሚያደርጉት ፋክተሮች እነማን እንደሆኑ እናያለን። As you were aware from your previous classes in population geography, population change in any country is affected by three major factors. Like every time እንደምንማረው በአምናምና ካቻምና ክላሶች ማለት ነው። ለማንኛውም ፖፑሌሽን መጨመርና መቀነስ ሶስት ዋና ዋና ፋክተሮች አሉ። የመጀመሪያው ፈርቲሊቲ ወይ ደግሞ የውልደት መጠኑ ነው። ከዛ ደግሞ ሞርታሊቲ ወይ ደግሞ ዴዝ አለ። ሌላው ማይግሬሽን ነው። ማይግሬሽን ደግሞ እዛው ከሀገር ውስጥም ሊሆን ይችላል፣ ከሀገር ውጭ ሊሆን ይችላል። የሰዎች ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ነው። ስለዚህ የህዝብን ቼንጅ ቁጥር ለውጥ ዋና አፌክት የሚያደርጉት እነዚህ ሶስት ፋክተሮች ናቸው። Population change in any country is the result of the following. በማንኛውም ሀገር ውስጥ ለሚከሰተው ፖፑሌሽን ቼንጅ ሁለት ዋና ነገሮችን እዚህ ጋር ያስቀምጣል ፎከስ ላይ። The difference between fertility, births and mortality diseases, which is called natural increase. በቶታል በርዝ እና በቶታል ዴዝ መካከል ያለውን ዲፍረንስ ወይ ደግሞ ሬት ናቹራል ኢንክሪዝ ይባላል። ጠቅላላ የተወለዱት ሲቀነስ ጠቅላላ የሞቱት ማለት ነው። ሌላው ደግሞ the balance between immigrants or immigrants out migrants ማለት ነው, which is known as net migration. ማይግሬሽን ላይ ደግሞ ወደ ሀገር ውስጥ የሚገቡት ይኖራሉ፣ ከሀገር የሚወጡትም ይኖራሉ። ስለዚህ የሁለቱን ባላንስ ለማድረግ የሚገቡት ሲቀነስ የሚወጡት ኔት ማይግሬሽን እንድናገኝ ይረዳናል። ስለዚህ ሁለቱ የፖፑሌሽን ቼንጅ ሪዛልት የሚያደርጉት ናቹራል ኢንክሪዝ እና ኔት ማይግሬሽን ናቸው በተዘዋዋሪ ማለት ነው። ስለዚህ ከላይ ያሉትን የምንጠቅሳቸው ሜጀር ፋክተሮቹ ምንድን ናቸው አፌክት የሚያደርጉት ስንባል እነዛን ፈርቲሊቲ፣ ሞርታሊቲ፣ ማይግሬሽንን እንጠቅሳለን። እና ሪዛልት የሚያደርጉ ፖፑሌሽን ቼንጁ ከምን ሪዛልት የሚያደርጋል ሁለቱን ከተባልን ደግሞ ይሄ ናቹራል ኢንክሪዝን እና ኔት ማይግሬሽንን ሪፈር እያደረገልን እንደሆነ ማስታወስ አለበት። መጽሐፋችሁ ፔጅ 182 ላይ የኔት ማይግሬሽን ኢንክሪዝ ኔት ማይግሬሽን እና የናቹራል ኢንክሪዝን በሞዴል ያስቀምጣል በግራፍ ነገር፣ እሱን መመልከት አለብን። ዴዝ ሲኖር ይቀንሳል፣ በርዙ ይጨምረዋል። በዛኛው በማይግሬሽኑ ደግሞ ኢሚግራንቶች ሲኖሩ ፖፑሌሽኑን ይጨምራል፣ አውት ማይግራንትስ ሲኖሩ ደግሞ ይቀንሰዋል ማለት ነው። ስለዚህ ዲክሪዚንግ ፋክተሮቹ ምንድን ናቸው? ዴዝ እና ኢሚግራንትስ፣ አውት ማይግራንትስ ማለት ነው። ፖዚቲቭ ፋክተሮች ወይ ደግሞ ኢንክሪዚንግ ፋክተሮች ምንድን ናቸው ከተባለ ደግሞ በርዝ እና ኢንማይግራንትስ ወደ ሀገር ውስጥ የሚገቡ። ፎር ኤግዛምፕል ለምሳሌ አሁን ፖፑሌሽን ኦፍ ኤክስ አት ቢጊኒንግ ኦፍ ዘ ይር 5000 ይላል። ሌላው ደግሞ ፖፑሌሽን ቼንጅ ዲዩሪንግ ዘ ይር። The following example represent the population changes at a hypothetical population X during a given year. The changes in the result of birth are the results of birth rate, ዴዝ ሬት፣ ኢሚግሬሽን እና አውት ማይግሬሽን። ከላይ ምንድነው የሚለው መጀመሪያ ላይ በአመቱ መጀመሪያ ፖፑሌሽኖቹ 500 ቢሆኑ ከዛ የአመቱ መጨረሻ ላይ ደግሞ የሚኖረው የፖፑሌሽን ለውጥ ማለት ነው በጠቀስናቸው ፋክተሮች። ስለዚህ በአጠቃላይ አዲሽናል በቴብሉ ላይ ነው ያለው ዳታ እና አዲሽኖቹ በቶታል በርዝ 150 ቢጨመር ወደ ውስጥ የሚሰደድ ወደ ሀገር ውስጥ ደግሞ 20 ቢሆኑ ሉዝ የሚደረጉት ደግሞ የሚሞተው ህዝብ 60 ቢሆን ከሀገር ውጭ የሚሰደድ ደግሞ 10 ቢሆኑ ሬት ኦፍ ቼንጅ ቤዝድ ኦን ፕሪሲዲንግ ዳታ። እነዚህን ዳታዎች ተጠቅመን የበርዝ ሬቱ 30 በ1 ሺህ ይሆናል። ወደ ሀገር ውስጥ የሚገቡት ስደተኞች ቁጥር 4 በ1 ሺህ ይሆናል። የሉዞቹ ደግሞ ዴዝ 12 ከ1 ሺህ ይሆናል። ወደ ውጭ የሚሰደድ ደግሞ 2 ከ1 ሺህ ይሆናል ማለት ነው። ስለዚህ ቅድም ምን ብለን ነበረ? የዴዝ እና የበርዝ እና የዴዝ ዲፍረንስ ከሆነ ናቹራል ኢንክሪዝ እንለዋለን። የኢሚግራንትስ እና የአውት ማይግራንትስ ዲፍረንስ ከሆነ ደግሞ ኔት ማይግሬሽን እንለዋለን። ስለዚህ በዛ መሰረት የሁለቱን የበርዝ ሬት እና የዴዝ ሬት ካገኘን በኋላ ስንቀናንሳቸው ናቹራል ኢንክሪዝ 18% እናገኛለን። ናቹራል ኢንክሪዝ ማለት በመወለድና በመሞት የተገኘው ለውጥ ማለት ነው። ሌላ ኔት ማይግሬሽን ለመስራት ደግሞ ኢሚግራንትስ 4 ሲቀነስ 2 ስናደርግ ደግሞ 2 ከ1 ሺህ እናገኛለን ማለት ነው። ስለዚህ ቶታል ፖፑሌሽን ኦፍ ኤክስ አት ኤንድ ኦፍ ዘ ይር በአመቱ መጨረሻ ላይ የሚኖረው የህዝብ ቁጥር ለውጥ እንዴት ነው? 5000 አመቱ መጀመሪያ ላይ የነበረው ስታንዳርድ ፖፑሌሽን ነበር ነው። ከዛ በኋላ 90 ናቹራል ኢንክሪዝ አለን።
10 ደግሞ ኔት ማይግራንት አሉን ማለት ነው። ስለዚህ አንድ ላይ ተደማምሮ 1100 ፖፑሌሽን ይሆናል በአመቱ መጨረሻ ላይ። As indicated in the previous section, Ethiopia is characterized by a high rate of population growth. ኢትዮጵያ በጣም ሃይ ፈርቲሊቲ ሬት ያላትና የህዝብ ቁጥሯ በፍጥነት ከሚያድጉት ሀገራት መካከል አንደኛዋ ናት። እና fertility and mortality are the most important factors contributing to the high population growth in the growth nationwide. እና ስፔሲፊካሊ በኢትዮጵያ ስንመለከተው ለፖፑሌሽን ለውጡ በጣም ትልቅ አፌክት ያለው የሞትና የውልደት ነው። The effect of migration is insignificant. በኢትዮጵያ አሁን የስደተኞች መግባትና መውጣት በፖፑሌሽን ቼንጅ ላይ ያለው ተጽዕኖ ትንሽ ነው። ምናልባትም ወደ ሌላ ሀገር ብንሄድ የሚሰደዱ ሰዎች ይሆናሉ የሚሞሉት የሚቀንሱት። ባደጉ ሀገራት በካናዳ ስንሄድ የኢሚግራንትስ እና የአውት ማይግራንትስ ይሆናል የፖፑሌሽን ነምበሩን በጣም አፌክት የሚያደርገው። ወደ ኢትዮጵያ ስንመጣ ግን የውልደትና የሞት ቁጥር ነው ዋናው ወሳኝ ፋክተሮች። ስለዚህ በኢትዮጵያ ወሳኝ የተባሉት ፋክተሮች ብንባል እነዚህን ሁለቱን ፈርቲሊቲ እና ሞርታሊቲ ነው የሚሆነው። Fertility in Ethiopia. Fertility is one of the three principal components of population change that determine the size and structure of the population of the country. ፈርቲሊቲ ወይ ደግሞ የውልደት መጠኑ በኢትዮጵያ ውስጥ ከሶስቶቹ ዋና ዲተርማይኒንግ ፋክተር ከሚባሉት መካከል አንደኛው እንደሆነ እናውቃለን። In its general sense, fertility refers to the occurrence of births in a given country or region. ፈርቲሊቲ ማለት ምንም አዲስ ዴፊኒሽን አያስፈልገውም። በአንድ ሀገር ውስጥ ያለ ቶታል የውልደት ሌቭል እና መጠን ማለት ነው። Before studying the fertility characteristics of the population of Ethiopia, become familiar with the following measures of fertility. ስለ ፈርቲሊቲ ስንማር መጀመሪያ ቤዚክ የሚባሉ ተርሞች አሉ። ክሩድ በርዝ ሬት አለ፣ ጀነራል ፈርቲሊቲ ሬት አለ፣ ኤጅ ስፔሲፊክ ፈርቲሊቲ ሬት አለ፣ ቶታል ፈርቲሊቲ ሬት አለ። ስለዚህ እነዚህን መጀመሪያ ማወቅ አለብን ማለት ነው የሚሰጠንን ዳታ ካልኩሌት ለማድረግ እንዲረዳ። ክሩድ በርዝ ሬት ማለት this is the total number of births occurring in a given country per 100 population. ከ1000 ህዝቦች መካከል ምን ያህል ተወለደ የሚለውን ነው። ክሩድ ማለት በቃ ምንም ያልተጣራ በደፈናው ማለት ነው። ስለዚህ ወንድ ሳይለይ ለመውለድ እድሜያቸው ያልደረሰውን ሳይለይ በአጠቃላይ ከ1000 ህዝቦች መካከል ምን ያህል አዲስ ተወላጆች አሉ ብሎ ካልኩሌት የሚያደርገው ነው። ሌላው ደግሞ ጀነራል ፈርቲሊቲ ሬት ነው። General fertility, this one is the number of births occurring in a given year per 1,000 women in the reproductive age. ውመንስ ኤጅ ከ15 እስከ 49 ማለት ነው። ይሄኛው ደግሞ ከክሩድ በርዝ ሬት ትንሽ የተጣራ ኢንፎርሜሽን ይሰጣል፣ ከዛኛው የተሻለ ማለት ነው። እንዴት ነው? ከ15 እስከ 49 ዓመት ያሉ 1000 ሴቶች መካከል ምን ያህል ልጆች ይወለዳሉ የሚለውን ነው ካልኩሌት የሚያደርገው። ስለዚህ ይሄ ሞር ከዛኛው ይልቅ ከክሩድ ይልቅ ይሻላል። ሶስተኛው ኤጅ ስፔሲፊክ ፈርቲሊቲ ሬት። ኤጅ ስፔሲፊክ ፈርቲሊቲ ሬት this is the number of births that occur in a given year per woman in the reproductive age presented in 5 years age group. ይሄኛው ደግሞ እንዴት ነው ካልኩሌት የሚያደርገው? በየአምስት አንዲት ሴት ከ15 እስከ 49 ዓመት ውስጥ ባለችበት ሪፕሮዳክቲቭ ኤጅ ውስጥ ባለችበት ጊዜ በየ5 ዓመቱ ጋፕ ምን ያህል ልጅ ትወልዳለች የሚለው ነው የሚያየው። ከስሙ መረዳት ትችላላችሁ። ኤጅ ስፔሲፊክ ፈርቲሊቲ ስፔሲፊክ ሲል አንዲት ሲንግል ሴት ላይ ብቻ ስንት ትወልዳለች ብሎ የሚቆጥሩበት ነው። ኤጅ ስንል ደግሞ በየ5 ዓመቱ ነው። ላይክ በየቀኑ በየአመቱ ብሎ ካልኩሌት አያደርጉትም ማለት። ከዛ በየ5 ዓመት ፐሩ ምን ያህል ትወልዳለች የሚለውን ያያል። ሌላው ተርም ቶታል ፈርቲሊቲ ሬት ነው። ቶታል ፈርቲሊቲ ሬት ማለት ደግሞ this is the number of children a woman may have produced by the end of her reproductive period given the current ASFR ማለት የቀድሞ በየ5 ዓመቱ ጋፕ አንዲት ሴት በፈርቲሊቲ ኤጇ ምን ያህል ትወልዳለች የሚለውን ነበር የሚሰሩት። የቶታል ፈርቲሊቲ ሬት ሲሆን ግን በአጠቃላይ በየ5 ዓመቱም ጋፕ ሳይደረግ በአጠቃላይ ምን ያህል ልጆች ልትወልድ ትችላለች የሚለውን ነው ካልኩሌት የሚያደርጉት ማለት ነው። እዚህ ላይ ደግሞ ቶታል የሚለውን አይተን ማስታወስ እንችላለን። ስለዚህ ክሩድ የሚለውን የእያንዳንዱ ፎርሙላ ደግሞ በኋላ ላይ አላቸው። ፓርቱ ላይ ስንደርስ ፎርሙላቸውን እናያለን። እና ክሩድ ሚለውን በቃ ድፍኑ ጠቅላላ ከ1000 ህዝብ ምን ያህል ልጆች አሉ። ጀነራል ፈርቲሊቲ ሬት ሲሆን ደግሞ የመውለድ የሚችሉ ሴቶች፣ ስፔሲፊክ ሲሆን አንዲት ሴት በየ5 ዓመቱ ጋፕ ምን ያህል ትወልዳለች። ቶታል ፈርቲሊቲ ሲሆን ደግሞ ምን ያህል ላይክ የኤጅ ጋፕም ሳያደርግ ቶታሊ አንዲት ሴት ምን ያህል ልትወልድ ትችላለች የሚለውን ብቻ ማለት ነው። Fertility levels and differentials in Ethiopia.
Ethiopia, like most countries in Sub-Saharan Africa, has a rapid population growth characterized by a high level of fertility. Fertility level ማለት ኢትዮጵያ ውስጥ ያለው የውልደት ሌቭል መጠን ምን ያክላል የሚለውን የሚያይ ሲሆን ኢትዮጵያ እንደ ማንኞቹ ሰብሳራ የምንላቸው ከሳሃራ አካባቢ ከሚኖሩ ኖርዘርን አፍሪካ ሀገሮች በስተቀር ያሉት ሳውዘርን፣ ኢስተርን፣ ዌስተርን እና ሴንትራል ማለት ነው። ስለዚህ እንደነሱ ሀገራት ኢትዮጵያም ራፒድ የሆነ የፖፑሌሽን ግሮዝ አላት። እንዲሁም ደግሞ ከፍተኛ ሌቭል ኦፍ ፈርቲሊቲ ካላቸው እንዲሁም ደግሞ ከዓለማችን ቀዳሚነት ላይ የምትገኘው ኢትዮጵያ ናት። The result of the most recently conducted demographic and healthy surveys of Ethiopia indicates that the fertility level of Ethiopia's population as measured by the total fertility rate and crude birth rate is among the highest in the world. በቶታል ፈርቲሊቲ ሬት ጀነራል ፈርቲሊቲ ሬት እና ክሩድ በርዝ ሬት ካልኩሌት እንደተደረገው እና እንደተጠናው ከሆነ ኢትዮጵያ በጣም ሃይስት ፈርቲሊቲ ሬት ካላቸው ሀገራት ከዓለማችን ቀዳሚ ናት። አንደኛ ባትሆንም ከመጀመሪያ ላይ ከሚገኙት መካከል ናት። There is also significant variation in fertility level between the urban and the rural population of the country. እዛው ሀገር ውስጥ ሆኖ ኢትዮጵያ ውስጥ በገጠርና በከተማ ያለው የውልደት ሌቭል የተለያየ ነው። As expected, fertility is considered higher in the rural area than the urban areas. ከተማ ውስጥ ያለው ትንሽ ነው፣ ምክንያቱም በጣም ራፒድ ፖፑሌሽን እንዳለ ስለሚገነዘብ ለእንትኑ ገደብ ያደርጋል። ግን ገጠር ውስጥ ያለው ብዙም አዌርነስ ስላልተፈጠረበት ሃይ የሆነ ፈርቲሊቲ አለ። For instance, the EDHS 2005 shows that the total fertility rate in rural area is 6, which was almost 2.5 times higher than the 2.4 total fertility rate in urban areas. በከተማ አካባቢ የፈርቲሊቲ ሬቱ 2.4 ነበረ በ2005 ማለት ነው። በገጠሩ ደግሞ የ2.4 እጥፍ ማለት ይቻላል ከእጥፍም በላይ 6 ነበረ። ስለዚህ በጣም ሃየር ፈርቲሊቲ ገጠር ውስጥ አለ። ግራፎች አሉት ፔጅ 184 ላይ ሌቭል ቶታል ፈርቲሊቲ ሬት እና ክሩድ በርዝ ሬትን የሚያሳዩ ኢንዲኬተሮች ናቸው። ያቸው The total fertility rate in Ethiopia is 5.4 children per woman. አጠቃላይ እንደ ሀገር ስንመለከተው ቶታል ፈርቲሊቲው አንድ ሴት ከ5 ልጆች አሏት። አንድ ሴት 5 ልጆች ትወልዳለች። This means that the total number of children an Ethiopian women have by the end of their childbearing year about 5.4 children. በቃ 45 ዓመት ከሞላቸውና ካለፋቸው በኋላ መውለድ ካቆሙ በኋላ የአምስት ልጆች እናቶች ናቸው ማለት ነው። አቨሬጁ ነው። In Ethiopia, there are also substantial differentials in fertility among regions, ranging from the lowest total fertility rate at 1.4 in Addis Ababa to the highest of 6.2 in Oromia. በሪጅኖችም ስንመለከተው ዲፍረንስ አለው። ለምሳሌ በጣም ሎ ፈርቲሊቲ ያለው አዲስ አበባ ሲሆን አንድ ልጅ ነው፣ አንድ ሴት ማለት ነው። ሌላው በጣም ሃየር ያለበት ሪጅን ደግሞ ኦሮሚያ ነው። በአጠቃላይ 6 ልጆች ከአንድ ሴት ማለት ነው። With the exception of Somali and Southern Nation and nationality peoples, fertility level is in the other regions are lower than the national average 5.4. ከእንትን ውጪ ከሶማሊ እና ከሳውዘርን ኔሽን ናሽናል ፒፕል ውጪ ሁሉም lower than the average ነው። አቨሬጁ 5 ልጆች እናላለን። ከሶማሊ እና ከሳውዘርን ኔሽን ናሽናሊቲስ ፒፕል በስተቀር ደግሞ ሁሉም ከ5 በታች ልጅ ነው ያላቸው። የሆነ ግራፍ የሚመስል ነገር አለ 4.9 ፔጅ 185 ላይ እሱንም ቼክ አድርጉት። In general, fertility rates are higher in Ethiopia due to the following major factors. የፈርቲሊቲ ሬት ሃየር የሆነበት ምክንያት የራሱ የሆነ ሪዝን አለው ኢትዮጵያ ውስጥ ማለት ነው። ፋክተሮችም አሉ። የመጀመሪያው ፋክተር low level of family planning practice due to lack of awareness and religious belief. የኢትዮጵያ ህዝቦች አማኞች ናቸው። ስለዚህ አብዛኛው ህዝብ በእምነቱ እንጂ በፖለቲካና በፖሊሲዎች ስትራቴጂዎች የሚመራ አይደለም። ስለዚህ እምነታቸው ደግሞ የማይፈቅድ ከሆነ እንደዚህ ኮንትራሴፕቲቭ እና ፋሚሊ ፕላኒንግ አይጠቀሙም። ሌላው ደግሞ በሃይማኖታዊ ምክንያት ባይሆን ራሱ ስለሌለው ስለ ኮንትራሴፕቲቮች ምንም እውቀት ስለሌለው አይጠቀምም። ሌላው ፋክተር early marriage and particularly of females. ሌላው ቶሎ ስለሚጋቡ ነው። ምክንያቱም በአብዛኞቹ የገጠርና
በቃ በአብዛኞቹ የገጠር ቦታዎች ላይ ሴቶች ቶሎ ነው የሚያገቡት። ስለዚህ ላይፍ ስፓናቸው ብዙ ልጆችን መውለድ እድል ይፈጥራል። ይሄ ደግሞ ሌላው perceptions of high social and economic values of children ደግሞ ብዙ ልጆች ያሏቸው ሰዎች እንደ ሀብት ስለሚቆጠሩ ነው። ስለዚህ ሰዎች ብዙ ልጆች እንዲኖራቸው ይፈልጋሉ። ሌላኛው ፋክተር ሎው ሶሻል ስታተስ ኦፍ ውመን። ሎው ሶሻል ስታተስ ማለት ውመኖቹ ብዙ ኢንፎርሜሽን ስለሌላቸው ላይክ አሁን ነው ገና ስለ ሴቶች አዌርነስ ምናምን የመጣው። ስለዚህ ሴቶች ምንም ላይክ ስለ ፖፕሌሽን ብዛቱን አይረዱም። they only know እንትን ብዙ መውለድ እንዳለባቸው። ሌላው relatively high infant and child mortality or death rate and which leads to parents to produce larger number of offsprings in compensation። በጣም ብዙ ቻይልድ ሞርታሊቲ ስላለ ይሄ ሰው እና ላይክ ብዙ ጨቅላ የሚሞትበት ሀገር ኢትዮጵያ አንዱ ነው። እና ብዙ የተወለዱ ህጻናት ኢንፋንት ቻይልድ ከ1 እስከ 5 ዓመት ያሉ ሰዎች ህጻናት ይሞቱበታል። ስለዚህ ሰው እንደ ማካካሻነት በደንብ እንዲወልድ ካሬጅ ያደርገዋል እንጂ አያስቆሙም። ስለዚህ ብዙ ኢንፋንት አንድ ሴት ስትወልድ ከሞተባት ምናምን ለማካካስ ትወልዳለች እንጂ ኢንካሬጅ ያደርጋቸዋል። ይሄ ሌላኛው ፋክተር ነው። ሁለተኛው ትልቁ ፋክተር ምንድነው? ሞርታሊቲ ኢን ኢትዮጵያ ዴይዝ ማለት ነው። ሞርታሊቲ ኢዝ ዘ ሰከንድ ፕሪንሲፓል ፋክተር ኢን ፖፑሌሽን ቼንጅ that determines the size and structure of the population of a country። ሌላኛው የፖፑሌሽን ስትራክቸር ምንድነው? ቼንጅን ዲተርማይን የሚያደርገው ነው። its general sense mortality is the occurrence of diseases in a given population። በአንድ ፖፑሌሽን ህዝብ ውስጥ ያለው የሞት ቁጥር ማለት ነው። Before studying the mortality characteristics of Ethiopian population, become familiar with the measures of mortality። ቅድም ለበርዝ ሬት ክሩድ ቶታል ስፔሲፊክ እያለን እንዳየነው ለዴዝም ደግሞ አንዳንድ ሜዥሮችን እንመልከት። ክሩድ ዴዝ ሬት is the total number of days occurring in a given year per 1000 people። ከአንድ ሺህ ሰዎች ምን ያህሉ እንደሞቱ በአንድ ዓመት ማለት ነው። ኢንፋንት ሞርታሊቲ ሬት የምንለው ደግሞ this is the number of days in a year among infants under the year of age per 1000 live births። ኢንፋንት ሞርታሊቲ ሬት የምንለው ደግሞ ከሚወለዱት 1000 ህጻናት መካከል ምን ያህሉ ይሞታሉ። ኢንፋንት ስንል እድሜያቸው ከአንድ ዓመት በታች የሆነ ነው። ከአንድ ዓመት በታች የሆኑ ህጻናት ከ1000 ውልደቶች መካከል ምን ያህሉ ሞተዋል። ቻይልድ ሞርታሊቲ ሬት ደግሞ this is the number of days in a year among children between 1 and 5 years of age per 1000 children between the same ages። ቻይልድ ሲሆን ደግሞ ወደ ከ1 እስከ 5 ባሉት ማለት ነው። ስለዚህ ከ1 እስከ 5 ያሉ ቶታል ህጻናት ከ1 እስከ 5 እድሜ ያላቸው ቶታል ህጻናት 1000 ህጻናት መካከል ምን ያህሉ ይሞታሉ። ከ1 እስከ 5 ዓመት ውስጥ ካሉ 1000 ህጻናት ምን ያህሉ ይሞታሉ የሚለውን ቻይልድ ሞርታሊቲ ሬት ነው። under 5 mortality rate, this is the number of days in a year among infant and children between birth and 5 years age per 1000 live births። under 5 mortality rate ማለት ደግሞ የቻይልድን እና የኢንፋንት ሞርታሊቲን አንድ ላይ የያዘ ሲሆን ከሚወለዱት 1000 ህጻናት መካከል እድሜያቸው ከ1 እስከ 5 የሆኑት ምን ያህሉ ሞተዋል ማለት ነው። maternal mortality rate, this is the annual number of maternal days occurring during pregnancy, childbirth, or within 2 months after the birth or terminating of pregnancy per 1000 women between 15 and 19 years of age። ስለዚህ እድሜያቸው ከ15 እስከ 49 የሆኑ 1000 ሴቶች መካከል በእነዚህ ምክንያቶች የሞቱት በማተርናል ሞርታሊቲ ውስጥ ይቆጠራሉ። ለምሳሌ በእርግዝና ወቅት የሞቱ፣ በውልደት ጊዜ የሞቱ፣ ልጅ ሲያስወርዱ የሞቱ ወይ ደግሞ ከወለዱ እስከ 2 መንዝ ባለው ጊዜ የሞቱ ሴቶች ጠቅላላ ቁጥር በዚህ በማተርናል ሞርታሊቲ ውስጥ ይካተታል። ከስንት ሰዎች ነው? ከ1000 ከ15 እስከ 49 ያሉ ሴቶች ቁጥር ማለት ነው። adult mortality rate, this is the number of days in a year among adults between 15 and 49 years age per 1000 adults of the same age። 1000 እድሜያቸው ከ15 እስከ 49 የሆኑ ሰዎች መካከል ምን ያህሉ ሞተዋል በአንድ ዓመት ውስጥ የሚለውን የሚያይ ነው።
Age specific days rate ምንለው this is the number of days that occur in a given year per thousand of the population in a 5-year age group ማለትም ኤጅ ስፔሲፊክ ሲል በእድሜ የተወሰነ እንደሆነ ማወቅ እንችላለን። ስለዚህ ቅድማውን ቻይልድ ሞርታሊቲ የኤጅ ስፔሲፊክ ነው፣ እድሜያቸው ከ1 እስከ 5 የሆነ። በተመሳሳይ ደግሞ እድሜያቸው ልክ የአደልትንም ስንመለከት ከ15 እስከ 49 ነው መብለጥ የለበትም ይላል ከ5 ዓመት። ስለዚህ ከ5 ደግሞ እስከ 10 ከ15 እስከ 20 ለምሳሌ ከ20 እስከ 25 ያለውን ብንመለከት መጀመሪያ 1000 እድሜያቸው ከ20 እስከ 20 የሆነ ፖፑሌሽን ያስፈልጉናል። ከነዛ ውስጥ በአመት ምን ያህል ይሞታሉ የሚለውን የሚያይ ነው። Life expectancy, this is the average number of years a newborn baby is expected to live if he or she is exposed throughout life to the prevailing pattern of age-specific days rate. አንድ የተወለደ ህፃን ምን ያህል በህይወት ሙሉ ያለምንም የሆነ መኖር የሚጠበቅበት እድሜ ማለት ነው። Levels and differentials of mortality in Ethiopia. ልክ ቅድም እንዳየነው ለፈርቲሊቲ ሬቱ ኢትዮጵያ ውስጥ ምን እንደሚመስል ዴይዙስ ምን ይመስላል የሚለውን ነው የምናየው። In general, mortality rate have been declining around the world including in Ethiopia. ድሮ ከነበረው ወቅት ላይ ጋር ሲነጻጸር የሞት ሬት እየቀነሰ ነው የመጣው ኢትዮጵያ ውስጥም ጨምሮ ማለት ነው። ሬቱ ይለያያል እንጂ በመላው ዓለም ላይ እየቀነሰ ነው። However, as its most countries in sub-Saharan Africa, Ethiopia is still characterized by a high level of mortality. ምንም ያህል ሬቱ ከጥንት ጊዜ ይሻል እንጂ አሁንም ግን እንደ ሌሎቹ ሰብ-ሳሃራ ካንትሪዎች ብዙ ሞት ከሚቆጠርባቸው ሀገራት መካከል ኢትዮጵያ አንደኛዋ ናት። The most recent conducted demographic and health survey of Ethiopia showed that the mortality level of Ethiopia's population as measured by infant mortality rate, child mortality rate, maternal mortality rate እና adult mortality rate, this is the highest level in the world. በኢንፋንቶች ስንመለከት 80 ከ1000 ህፃናት ይሞታሉ። በቻይልድ ስንመለከት 56 ከ1000 ይሞታሉ። በማተርናል ስንመለከት 1 ከ1000 ትሞታለች እና በአደልት ስንመለከት ደግሞ 5 ከ1000 ይሞታሉ። ስለዚህ ያው አደልት ላይ ብዙም አናይም፣ ማተርናሊቲም ብዙም አናይም። ነገር ግን የኢንፋንቱና የቻይልድ ዴይዝ ሬቱ በጣም ከፍተኛ ነው። ክሩድ ዴይዝ ሬት ቅድም ምንድን ነበር ያለው? በአጠቃላይ በአንድ ፖፑሌሽን የሚመዘገበው የሞት ቁጥር በአንድ አመት ውስጥ ማለት ነው። The crude days rate is the number of days per 1000 people during a given year. በአንድ አመት ውስጥ ከ1000 ሰዎች ምን ያህል ሞቱ የሚለውን የሚያይ ነው። In 2005, there were just over than normal days in Ethiopia for a child days rate of days per 1000 population. ይቅርታ child በdays rate ሳይሆን crude days rate። ስለዚህ በ2005 ዓመተ ምህረት በተካሄደው ጥናት መሰረት በ2005 በጣም ኖርማል ከሚባለው በላይ ብዙ ህዝብ የሞተበት እና በጣም ትልቅ crude days rate የተመዘገበበት አመት ነበር። However, the crude days rate of a given population reveals neither the age, sex patterns of the mortality level nor the socioeconomic characteristics of the given population. እንትንን ስንመለከት ክሩድ ዴይዝ ሬት ስናይ በማንኛውም ኤጅ ሬንጅ ውስጥ ያሉ ህዝቦች 1000 ከእነሱ መካከል የሞተውን ሰው ነው የምናየው። ስለዚህ ወንዶች ናቸው የሞቱት፣ ሴቶች ናቸው የሞቱት፣ ህፃናት ናቸው የሞቱት፣ አዋቂዎች ናቸው የሞቱት፣ ዲፔንደንት ናቸው ኢንዲፔንደንት አይደሉም የሚለውን የሚለይ ስላልሆነ ምንም ሲግኒፊካንት አይደለም። በቃ የሞተውን ሰው ሌቭል አወቅን፣ ምንም ለውጥ አያመጣም። So therefore, infant mortality rate, child mortality rate, maternal mortality rate, adult mortality rate and life expectancy are generally regarded as better indicators than crude days rate of mortality in relation to the socio-economic characteristics of population of a given country. ስለዚህ ከክሩድ ዴይዝ ሬት ይልቅ ሌሎቹ የጠቀስናቸው የሞርታሊቲ ታይፖች ማለት ነው። ምክንያቱም እነሱ ማን እንደሞተ በስነስርዓት ስፔሲፊካሊ ይናገራሉ። ማን እንደሞተ ካወቅን ደግሞ የቱ ጋር እንደጎደለ እናውቃለን ማለት ነው። የቱ ጋር እንደሚሰራ እናውቃለን ማለት ነው። ስለዚህ በጣም ሲግኒፊካንት ያልሆነው የዴይዝ ሬት አይነት ብዙ ኢንፎርሜሽን የማይሰጠን ማን ነው ከተባልን ክሩድ ዴይዝ ሬት ነው የሚሆነው። ምክንያቱም በደፈናው ነው የሚሰጠን ኢንፎርሜሽን። ኢንፋንት ኤንድ ቻይልድ ሞርታሊቲ. Infant mortality rate
and child mortality rates are used respectively to indicate a country's health status and socioeconomic development status. በአንድ ሀገር ውስጥ የሚኖሩ የኢንፋንት እና ገና ጨቅላ ማለት ነው የህፃናት ዴዝ ሬት ስናውቅ የአንድን ሀገር ሄልዝ ስታተስ እና ሶሾ ኢኮኖሚክ በተዘዋዋሪ ኢንዲኬተሮች ናቸው። እንዲያውም በዓለም ዋናዎቹ የአንድ ሀገር ዴቨሎፕድ ነው አይደለም የሚለውን ነገር ከሚለኩባቸው መስፈርቶች የኢንፋንት ሞርታሊቲ ሬት ነው። ምክንያቱም እሱ ስለ ሄልዝ ብዙ ነገር ይናገራል፣ ስለ እናቶቹ ይናገራል እና በአጠቃላይ እንደ የሄልዝ ስታተስ እና የኢኮኖሚው መለኪያ ናቸው። and the analytics of these rates and are thus useful in identifying needs in planning health programs and initiating child survival efforts. ምክንያቱም እነዚህን ሁለቱን ካወቅናቸው መገንባት ያለብንን መስራት ያለብን ፕሮግራሞች ስለሚያሳዩን አስፈላጊ ናቸው ማለት ነው። So in addition the measures are useful for population project. በፖፑሌሽን ውስጥ የተለያየ ነገር ስናቅድና ፕሮጀክት ስንወጣ ሁለቱን በደንብ ካየናቸው ጠቃሚ ኢንፎርሜሽን ይሰጡናል። Infant mortality rate is the number of days among infants between the moment of birth to the first birthday. ቅድም እንዳልነው ኢንፋንት ሞርታሊቲ ማለት የጨቅላ ህጻናት 1 ዓመት እስኪሞላቸው ድረስ ያሉ የሞቱ ህጻናት ማለት ነው። ቻይልድ ከአንድ ሺዎቹ መካከል ምን ያህሉ ሞቱ የሚለውን። ቻይልድ ሞርታሊቲ ደግሞ በተዘዋዋሪ እስከ 5 ዓመት ብለናል። አንደር 5 ሞርታሊቲ ሬት አንደር 5 ማለት ደግሞ የኢንፋንትንም የቻይልድንም አንድ ላይ የሚይዝ እንደሆነ አይተናል። So one of the targets of Ethiopian Millennium Development Goal የኢትዮጵያ 2000 ላይ የወጣው ምንድን ነበረ የዴቨሎፕመንት ፕሮግራም ኢትዮጵያንስ ሚሊኒየም ዴቨሎፕመንት ፕሮግራም ይባል ነበር እና በውስጡ ስለ ፕራይመሪ ስኩል ሁሉም ሰው ኢንጌጅን ለማድረግ ድህነትን ለመቀነስ ምናምን የወጣ ስትራቴጂ ነበረ። ከነዛ መካከል ዋናው ዓላማው ምንድን ነበር? የኢንፋንት እና የቻይልድ ሞርታሊቲን መቀነስ ማለት ነው። እና ይህንን አቺቭ አደርጋለሁ ብሎ አቺቭ ለማድረግ ያወጣቸው መንገዶች ደግሞ የመጀመሪያ upgrading the proportion of births attended by skilled health personnels ማለትም የበርዝ ፕሮፖርሽኑ ላይክ ፕሮፖርሽናል የሆነ ኦቨር እንዳይሆን ፕሮፖርሽናል የሆነ ስኪልድ የሆነ ፐርሰናል አማካሪዎች ምናምን ማምጣት ነው። ሌላው ኢንክሪዚንግ immunization against the 6 vaccine preventable diseases ሌላ ደግሞ ክትባቶች አሉ ለጨቅላ ህጻናት ከ1 እስከ 5 ላሉ ህጻናት የሚሰጡ ማለት ነው። በዚያ አሁን ላይ ብዙ ህጻናት የሚከተቡት ስለዚህ እነሱ ራሱ አንደኛው እቅድ ነበረ። ሌላው upgrading the status of women through education and enhancing their participation in labor force ስራ እንዲሰሩ ማበረታታትና ስለ ራፒድ ፖፑሌሽን ማስተማር በጥሩ ካልወለዱ በጣም እንደሚያስቸግር ላይክ አዌርነስ መፍጠር ሌላው እቅድ ነው። ሶ ሚሊኒየም ዴቨሎፕመንት ጎል እንዴት ነው አቺቭ ለማድረግ ያቀደው የኢንፋንት እና የቻይልድ ሞርታሊቲ መቀነሱን ከተባለ እነዚህ 3 ኢንፎርሜሽኖች መጥቀስ ነው። In the infant mortality and child mortality rate in Ethiopia in 2005 were 80 and 56 respectively. የኢንፋንት ሞርታሊቲ ሬት በ2005 ጥናት አማካኝነት ነው። ኢንፋንት ሞርታሊቲው 80 ከ1000 ነበረ። የቻይልዱ ደግሞ 56 ከ1000 ማለት ነው። የቅድሙ ሰንጠረዥ ላይ አይተነዋል። The under 5 mortality rate for the same period was 132 days per 100 live births. አንደር 5 ማለት ደግሞ የህፃናቱንም የጨቅላዎችንም አንድ ላይ ስንመለከት ማለት ነው። ስለዚህ በዚህ አማካኝነት ካየ ነው 132 ከ1000 ይሞታሉ። በጣም ብዙ ነው። And this means that 1 in every 13 Ethiopian children died before reaching age 1. ከ13 ጨቅላ ህፃናት 1 ዓመት ሳይሞላቸው አንዱ ልጅ ይሞታል ማለት ነው። እና while 1 every 8 did not survive to the 5th birth. ከ8ቱ መካከል ደግሞ አንዱ የ5 ዓመቱን ሳያከብር ይሞታል። The infant mortality rate of Ethiopian population is not only significantly higher than the goal average, which is 52 per 1000, but it's also much higher than the average of the less developed countries, 57 per 1000. ምንድን ነው የሚለው? ግሎባል አቨሬጅ የዴዙ የኢንፋንት ሞርታሊቲ ሬት 52 ከ1000 ነው።
ሌስ ዴቨሎፕዶቹ እንደነ ሰብሳሃራ ምናምን ያሉት ደግሞ 57 ከ1000 ነው። የኢትዮጵያ ስንት ነው? 80 ደርሷል። ስለዚህ በግሎባሉም በሌስ ዴቨሎፕድ ሀገሮችም ሚንስ ብናየው በጣም ከፍተኛ ነው የኢትዮጵያ ኢንፋንት ሞርታሊቲ ዴይዝ። Ethiopia's very high infant mortality rate is even more striking when we compare it with the lowest rate among the world's developed countries such as in Japan. ከአንድ ሺዎቹ የሚወለዱት ህጻናት 4 ብቻ ናቸው የሚሞቱት። the lowest in the world በጣም በዓለማችን ትንሽ ኢንፋንት ሞርታሊቲ ካለባት ሀገር ጃፓን አንዷ ናት። ሌላው ስዊድን ደግሞ 5 ከ1000 ብቻ ይሞታሉ። ፊንላንድ ከ1000 አሁንም 5.8 አለ። ታይዋን ውስጥ 6፣ ስዊዘርላንድ 7፣ ዩኤስኤ 8። ስለዚህ አይደለም ከአቨሬጅ ከነዚህ ከለስ ዴቨሎፕድ ካላቸው ምንድነው ለስ ኢንፋንት ሞርታሊቲ ሬት ካላቸው ጋር አነጻጽረ ነው ከነ 57ቱ ጋር ሲወዳደር ራሱ ሃየር ነው 80። ግራፉን መመልከት ትችላላችሁ 189 ላይ It is clear that infant and child survival in Ethiopia is influenced by maternal socioeconomic characteristics, and that those conditions differ because regions and between rural and urban areas. ይህ የብዙ ልጅ መኖር የኢንፋንትና የህፃናት መብዛት የማተርናል ወይ ደግሞ የእናቶች የሶሾ ኢኮኖሚክ ካራክተርን የሚያሳይ ነው። ሌላው ደግሞ በገጠርና በከተማ ያለው የኢንፋንትና የቻይልድ ዴይዝ ራሱ እኩል አይደለም። This is significant urban, rural and regional variation in child mortality levels. ሌላው በአርባን እና በሩራል ኤሪያ ያለው ምንድነው መለያየት የሞርታሊቲ ሌቭል መለያየት ሌላኛው ካራክተር ነው በሁለቱ መካከል ያለው ልዩነት። for example EDHS 2005 shows that infant mortality rate in urban area was about 66 days per 1000 live births. በከተማ ከ1066 ይሞታሉ፣ በገጠሩ ደግሞ ከ1081 ይሞታል። ስለዚህ ሪሌቲቭሊ የከተማው ይሻላል፣ ግን ስቲል በቃ 66 ከአቬሬጅ በላይ ነው። There are wide regional differentials in infant, child and under 5 mortality level in Ethiopia. ምንድነው በሪጅኖቹ መካከል ቢሆንም ስቲል ልዩነት አለ በሪጅኖች ማለት ነው። ለምሳሌ አዲስ አበባ በጣም ሎስት ዴዝ ሬት አላት ከምትባል መካከል ናት። ሎስቱ ስንት ነው? 72 which is the most urbanized parts of the country። በጣም አርባናይዝ የምትባለው የሀገሪቱ ክፍል አዲስ አበባ ናት። በዛ 72 ከ1000 ህጻናት ይሞታሉ። ሌላው በጣም ሃይስት አለ፣ ይሄ ሎስቱ ነው 72። ሃይስት አለ የሚባለው ደግሞ ቤኒሻንጉል እና ጋምቤላ አምሃራ ነው። ጋምቤላ ውስጥ 157 ከ1000 ይሞታሉ። ጋምቤላ ውስጥ ደግሞ 156 ከ1000 ይሞታሉ። አማራ ውስጥ ደግሞ 154 ከ1000 ይሞታሉ ማለት ነው። ስለዚህ በቃ ሃይስት እነማን ናቸው? ቤኒሻንጉል፣ ጋምቤላ፣ አምሃራ። ደሎስ ደግሞ አዲስ አበባ። ፎከስ survival of infant and child in Ethiopia is strongly influenced by the maternal education and socio-economic status። ቅድም እንዳልነው የህፃናትና የጨቅላዎች መሞት በእናትዮቹ ወይ ደግሞ በእናቶች እውቀትና ሶሾ ኢኮኖሚክ ዴቨሎፕመንት ላይ በጣም ዲፔንድ ያደርጋል። በሱ ላይ ብቻ ሳይሆን በኤጅ አት በርዝ የሚወልዱበት እድሜ፣ ቻይልድ በርዝ ኦርደር አለ። ወዲያውኑ ማከታተል ነው ወይስ አንደኛውን አሳድጎ መከተል ነው? በርዝ ኢንተርቫል ነው እሱኛው። ከዛ ጀንደር ደግሞ አለ። ስለዚህ በጣም ብዙ ነገር አፌክት ያደርጋሉ ማለት ነው። under 5 mortality among children born to the mother with no education is more than twice as high as the among children born with mother in secondary and higher education. ምንም ያልተማሩ እናቶች የሚወልዷቸው ከእድሜያቸው ከ5 በታች የሆኑ ህጻናት ከተማሩ ሴቶች ጋር ሪሌቲቭሊ ሲታይ በእጥፍ ይበልጣል። አሁን ለምሳሌ የተማሩ ሴቶች 6 ወይ ደግሞ 3 ወይ 2 ቢወልዱ ያልተማሩት ደግሞ ምንም ኤዱኬሽን ያላገኙት 6 ወይ ደግሞ 7 ወይ 5 ሊወልዱ ይችላሉ። ስለዚህ እጥፍ ነው ማለት ነው። ባልተማሩ ቁጥር በጣም ብዙ ቻይልድ ይወልዳሉ። እና ኤዱኬሽን ሲባል ደግሞ ወደ ማተርናሊቲ ሲመጣ ግዴታ ላይክ እንደ ትምህርት ቤት ገብቶ ከሀስከፈ ምናምን መሆን የለበትም። ጀስት አዌር ማድረግም ዋነኛ እንደ ትምህርት ይቆጠራል። አዌር ማድረግ ብዙ መውለድ እንደሌለባቸው።
Child mortality is higher among children born to the mothers under 20 and over age 40. የሚሞቱት ህጻናት ቁጥር በጣም የሚመዘገበው አንድም እድሜያቸው ከ20 በታች በሆኑ ሴቶች የተወለዱና ሌላ ደግሞ እድሜያቸው ከ40 በላይ በሆኑ የሚወለዱ ልጆች ናቸው። ስለዚህ ሴቶች ብዙ ጊዜ ከ20 ዓመት በታች የሚወልዷቸው የመሞት ፕሮባቢሊቲ ያላቸው በስነ ስርዓት ካልተያዙ ማለት ነው። ከ40 በላይ የሚወለዱ ብዙዎቹ የሚሞቱት በእነዚህ ኬዞች ነው። Child born within 2 years of preceding birth are more than 3 times as likely to die within the few years of life as the children born after the interval of 3 or more years. በየ2 ዓመቱ የሚወለዱ ልጆች ላይክ ኢንተርቫሉ አንድ ሴት በየ2 ዓመት የምትወልድ ከሆነ ሌሎቹ በየ3 ዓመት እና ከዛ በላይ ዓመት ኢንተርቫል ከሚወለዱ ልጆች ጋር ሲታይ እነዚህኞቹ ይሞታሉ በየ2 ዓመት ኢንተርቫል ከሚወለዱት ማለት ነው። Now, first births in births of order 7 and higher also suffer significantly high rate of mortality than births order 2 to 6. በመጀመሪያ የሚወለዱና ከ6 በላይ በ7 ምናምን የሚወለዱ የሞት እንትን አላቸው እድል አላቸው። ብዙዎቹ የሚሞቱትም በዛ ነው። ነገር ግን ከሁለተኛ ልጅ እስከ 6ኛ ልጅ አይሞቱም። የመጀመሪያዎቹ ብዙ ጊዜ ይሞታሉ በኤርሊ ኤጅ ምናምን የሚወለዱ ስለሆኑ ከዛ ከ2 እስከ 6 ያለው ፋይን እና ከ7 በኋላ ራሱ የሚሞት እድል አላቸው ይላል። Male children experience higher mortality than female children. ባለፈው ቪዲዮአችን ላይ እንዳየነው በዚህ ቻፕተር ስር ማለት ነው ወንዶችና ሴቶች መጀመሪያ ሲወለዱ የኢንፋንት ሞርታሊቲ ሬት ጊዜ ብዙ ሜል ችልድረኖች ይሞታሉ። ነገር ግን ለስ ፊሜል ችልድረኖች ናቸው የሚሞቱት። ስለዚህ ወንዶች ገና እንደተወለዱ ብዙዎቹ የሚሞቱት ኢንፋንቶች ወንዶች ናቸው። ግን በኋላ ላይ እያደጉ ሲመጡ የሴቶችን ሞት እየጨመረ ወደ ኢኳል የሆነ ሴክስ ሬሽዮ እንዲኖር ያደርጋል ብለናል 99% ምናምን። ስለዚህ ግን በኢንፋንት ስናየው ብዙ ሜል ችልድረኖች ይሞታሉ ከሴቶች ይልቅ። Children born at home with the help of traditional birth attendants experience higher mortality than those who born in modern health centers with skilled medical personnel. ሌላው ቤት ውስጥ ከሚወለዱና ሆስፒታል ውስጥ ከሚወለዱ በባህላዊና በዘመናዊ መንገድ ማለት ነው። ቤት ውስጥ በባህላዊ መንገድ የሚወለዱ ብዙ ይሞታሉ። ስለዚህ በቃ እንዴት እነዚህን ኬዞች ጥቀሱ ሪሌት አድርጉ ብንባል አሁን የጠቀስናቸውን ኮንሰፕቶች ማንሳት ነው። ማተርናል ሞርታሊቲ ደግሞ የእናቶች ሞት ነው። ቅድም አይተናል። አሁን ሰፋ አድርገን እንየው። ማተርናል ሞርታሊቲ is any death that occurs during pregnancy በእርግዝና ጊዜ child birth በወሊድ ጊዜ or 2 months after birth ከወለዱ እስከ 2 ወር ባለው ጊዜ ከሞቱ or terminating of pregnancy ወይ ደግሞ ሲያስወርዱ ከሞቱ በአጠቃላይ ማተርናል ሞርታሊቲ የእናቶች ሞት ይባላል። Maternal mortality rate is the annual number of maternal deaths per 1,000 women aged 15 to 49. Maternal mortality calculate ሲደረግ በአንድ ዓመት ውስጥ እድሜያቸው ከ18 እስከ 49 የሆኑ 1000 ሴቶች መካከል ምን ያህል ሞቱ የሚለውን ነው ፎርሙላ ሲሰራ ማለት ነው። 1000 እድሜያቸው ከ15 እስከ 49 የሆኑ ሴቶች መካከል ምን ያህል ሞተዋል። Such a rate is an important indicator of the reproductive health. ይሄንን ኢንፎርሜሽን ወይ ደግሞ የማተርናል ሞርታሊቲ ሬት ማወቃችን የተለያየ ኢንፎርሜሽን ይሰጣል። ከዛ መካከል ስለ ሪፕሮዳክቲቭ ሄልዝ ኢንፎርሜሽን ይሰጠናል። ስለ ብሮድ ከፍ ስናደርገው ደግሞ ስለ ጤና ስታተስ በአጠቃላይ ይነግረናል። በአጠቃላይ አንድ ፖፑሌሽን ውስጥ ያለውን ከሄልዝ ጋር የተገናኘ ኢንፎርሜሽን በደንብ ፕሮቫይድ ያደርግልናል ይሄንን ሬት ስናውቅ። The maternal mortality rate in Ethiopia is high in relation to such rates in the developed country. ኢትዮጵያ ውስጥ ያለውን ማተርናል ሞርታሊቲ ስንመለከት አሁንም ከአደጉት ሀገራት ንጽጽር ጋር ብዙ ነው። ብዙ እናቶች ይሞታሉ። For instance, the average Ethiopian value of maternal mortality rate from the period ከ1994 እስከ 2005 1.34 ነው። ትንሽ ነው አክቹሊ፣ ግን ከሌሎች ጋር ኮምፔር ሲደረግ higher ነው ይላል። The figure seems low. But during this period, maternal deaths in the country counted for 21% of all deaths of women aged in 15 to 19. እንዳልኩት ትንሽ አይደለም። ምክንያቱም ትንሽ ሊመስላችሁ ይችላል። ነገር ግን በሀገሪቱ ውስጥ ከተቆጠሩት የዴዞች ከ15 እስከ 49 ያሉት ዴዞች 21 የሚያክለውን ፐርሰንት የእናቶች ሞት ነው የሚይዘው ይላል።
In other words, more than 1 in 5 Ethiopian women who die in the period died from pregnancy or pregnancy related causes. ስለዚህ ከ5 የኢትዮጵያ ሴቶች መካከል አንዷ ከእርግዝና ጋር የተያዙ ጤናዎች ጋር አብራ ትሞታለች ማለት ነው። This shows that high mortality maternal mortality level in Ethiopia። ይሄ ደግሞ በጣም ትልቅ የእናቶች ሞት ቁጥር እንዳለ ያሳየናል ማለት ነው። ለዛሬ ይሄኛው ይበቃናል። በሚቀጥለው ደግሞ ኢምፓክትስ ኦፍ ራፒድ ፖፑሌሽን ግሮዝ የራፒድ ፖፑሌሽን ግሮዝ ኢፌክት ምን እንደሆነ እናያለን። ላይክ እና ሰብስክራይብ አድርጉ እንዳትረሱ። አመሰግናለሁ።